ሻሎም ሻሎም፣ የተወደዳችሁ ቤተሰቦቼ፣ የጌታ ሰላምና ጸጋ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር በዚህ ማለዳ ሰላም ልላችሁ እወዳለሁ። ወንድማችሁ ፕሮፌት ጆሲ ነኝ። የአምላካችን የእግዚአብሔር ስም ከዘላለም እስከ ለዘላለም የተባረከ ይሁን። ሁሉ ሰላም ነው፣ ሁሉ መልካም፣ ንጉሱ የተባረከ ይሁን። በምትችሉት ሁሉ አቅም ቪዲዮውን ሼር በማድረግ ሰዎችን ኢንቫይት እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። በፌስቡክ ላይ ያላችሁ ቤተሰቦቼ ቪዲዮውን ሼር በማድረግ ደግሞ ቤተሰቦቻችሁን ኢንቫይት እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃለሁ። በቲክቶክ ላይ ያላችሁ እህት ወንድሞቼ እናንተንም ደግሞ በጌታ ፍቅር ጠይቃለሁ። ቪዲዮውን ታፕታፕ በማድረግ ሼር በማድረግ ሰዎችን ኢንቫይት እንድታደርጉልኝ ሁላችሁንም በክርስቶስ ኢየሱስ ፍቅር ጠይቃለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ዛሬ በራሴ ፐርሰናል ጉዳይ መልእክት ለማስተላለፍ ነው ወደ እናንተ የመጣሁትኝ። ይህንን ቪዲዮ ለመስራት ወደ እናንተ የመጣሁበት ትልቁ ምክንያት ምን እንደሆነ ከደቂቃዎች በኋላ ገልጽላችኋለሁ። በጣም ሲሪየስ በሆነ ጉዳይ ደግሞ ያለሁበትን ሲቹዌሽንና ያለሁበትን ኢንቫይሮንመንት እንደ አንድ ኢትዮጵያዊ እንደ ዜጋ እናንተም ማወቅ ስላለባችሁ እንደ ቤተሰብ ይህንን ነገር በፊታችሁ ገልጬ ለመናገር ነው በዚህ ያለው ማለት ነው። ስለዚህ ድፍን የኢትዮጵያ ሕዝብ እንዲሰማልኝ ይፈልጋለሁ። የማልፍበትን የህይወት ምዕራፍ፣ የማልፍበትን መከራ፣ የማልፍበትን ስቃይ፣ የማልፍበትን ችግር ምን ያህል ፐርሰናል የሆነ ነገር እየተነካ እንደሆነ እና እጅግ በጣም በከባድ የህይወት ውጣ ውረድ ውስጥ እያለፍኩ እንደሆነ በዚህ አጋጣሚ ለእናንተ ማሳወቅ እፈልጋለሁ። እኔም ልክ እንደናንተ ሰው ነኝ። ስለዚህ አምታየር በጣም ደክሞኛል፣ አቅቶኛል፣ ከአቅሜ በላይ ሆኗል። እንደዚህ አይነት ሰው አልነበርኩም። ሰው ግን አሁን ከምችለው በላይ ከአቅሜ በላይ እየተፈተንኩ ያለሁበት ሰዓት ስለሆነ ሰው እንደ ሰው ደክሞ ስለደከመኝ ከአቅሜ በላይ ስለሆነ ይህንን ነገር ተገንዝባችሁ በእኔ ህይወት ላይ በሚመጣ ማናቸውም ነገር ነገ ከነገ ወዲያ ፕሮፌት ጆሲኮ አስቀድሞ እንዲህ ብሎ ነበር የሚል ግንዛቤ እንዲኖራችሁ ነው ይህንን መልእክት ለማስተላለፍ በፊታችሁ ያለሁትኝ ማለት ነው። ስለዚህ በምትችሉት ሁሉ አቅም ቪዲዮን ሼር በማድረግ ሰዎችን ኢንቫይት እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃለሁ። ያለ ክርስቶስ በነበርኩበት ወራትና ዓመታት ይህንን ወንጌል በማላውቅበት ዕድሜ በዛ በጨለማው በመናፍስቱ ዓለም መንግስት በእስራት ውስጥ በነበርኩበት ጊዜ አንድም ቀን በእንደዚህ አይነት የህይወት ውጣ ውረድ ውስጥ አልፌ አላቅም። አንድም ቀን ተፈትኝ አላቅም። አንድም ቀን ስትራግል አድርጌ አላቅም፣ ጌታ በሚያውቀው ማለት ነው። እና ሶ ወደ እግዚአብሔር መንግስት ከመጣ በኋላ በክርስቶስ ኢየሱስ ሞትና ትንሣኤ አምኜ ከጨለማ ወደ ብርሃን፣ ከሞት ወደ ህይወት ከመጣው በኋላ ስሜ በህይወት መዝገብ ተጽፎ ከቅዱሳን ጋር በብርሃን የርስቱ ተካፋይ ከተደረግኩ በኋላ በዓለም ካሉ ሰዎች ይልቅ በእግዚአብሔር መንግስት ውስጥ ወንድም ተብለው የተጠሩ ሰዎች ናቸው በጠላትነት በቅናትና በክፋት በእኔ ላይ በአመፅ የተነሱት ወንድሞች፣ ክርስቶስ የበራላቸው፣ ክርስቶስን የተቀበሉ፣ ክርስቶስን የሚያውቁ፣ የክርስቶስን ስጋና ደም የወሰዱ አካል የተባሉ ሰዎች በቃ ማለት የመኖር ፍቃዴን እስከ መንጠቅ ድረስ በዚህ ምድር ላይ ወይንም ደግሞ ህይወትን እስከ መጥላት ድረስ አምሶር ይህን ቃል ስናገር በጣም አዝናለሁ። ማለት በቃ ለምንድን ነው የምኖረው? ዋይ ለምንድን ነው የምኖረው? እስክል የምሬት ቃል ከአፌ እስኪወጣ ድረስ ህይወትን እንድጠላ፣ ክርስትናን እንድጠላ፣ ወንጌልን እንድጠላ፣ የእግዚአብሔር መንግስት ማገልገል እንድጠላ ምክንያት የሆኑኝ ሰዎች ኦርቶዶክሶች አይደሉም፣ ሙስሊሞች አይደሉም፣ ጌታን የማያውቁ አሕዛቦች አይደሉም። በእግዚአብሔር መንግስት ውስጥ ክርስቶስ ኢየሱስን የተቀበሉ ስማቸው በህይወት መዝገብ የተጻፈ የክርስቶስን ስጋና ደም የበሉ ስጋና ደሙን የጠጡ ስጋና ደሙን የወሰዱ በክርስቶስ አምነው የዳኑ ሰዎች ናቸው። ወንድም ነው ወንድሙን እያሳደደ ያለው፣ ወንድም ነው በወንድሙ ላይ በጠላትነትና በክፋት እየተነሳ ያለው። እና በጣም ደክሞኛል። አያምታየ በጣም በቃ ላይፍ ቦሪንግ ሆኖብኛል። ሰላም ናፈቀኝ፣ ደስታ ናፈቀኝ፣ ነፃነት ናፈቀኝ። በቃ ስለደከመኝ ነው ዛሬ ይህንን ነገር የምናገረው። ከዚህ በፊት
ከዓለም በሚወረወሩ ድንጋዮች፣ በዓለም ከሚወረወሩ የትኛውን በትርና ዱላ እስር ቤት አንድም ቀን ስጋት ገብቶኝ አያውቅም። ለምን ካላችሁኝ፣ ስለዚህ ወንጌል ስለሆነ የሚመጡ ነቀፌታዎች፣ የሚመጡ ስድቦች፣ የሚመጡ ዱላዎች፣ የሚመጡ እስር ቤቶች አንድም ቀን ነቅንቀውኝ አያውቁም። አንድም ቀን ግን አሁን በጣም ደክሞኛል። ከአቅሜ በላይ ሆኗል። መሸከም አቅቶኛል። ትከሻዬ ዝሏል። መሸከም አቅቶኛል። ምን ብዬ መናገር እንደምችል አላውቅም። በክፋት፣ በተንኮል፣ በምቀኝነት በቃ ማለት ይሄ ነጭ ታውቃላችሁ። እንደ ሰው ላውራችሁ አሁን እንደ አገልጋይ እኔን ሴንስ እንዳታረጉኝ፣ እንደ ነቢይ ምናምን እንዳታስቡ፣ እንደ ሰው ነው ማውራችሁ። መንገድ ላይ በእግሬ ወክ ማድረግ አልችልም። ከሰው ጋር ኮፊ መጠጣት አልችልም። በዚህ ደረጃ በክፋት በተንኮል ማለት ፕሮፌት ጆሲ መኖር የለበትም። አገልግሎቱን ማቆም አለበት። እኔ እኮ አንድም ቀን አገልጋይ ልሁን ብዬ አገልጋይ ሆኜ አላቅም። ይሄ እኮ እጅግ በጣም ፈተናና መከራ የበዛበት ህይወት እኮ ነው አገልጋይ መሆን። ደስታ እኮ የለውም፣ ተድላ የለውም። መገረፍ፣ መሰቃየት፣ መገፋት፣ መተፋት፣ ውርደት የሞላበት ህይወት ነው አገልግሎት ማለት። ለዚህ አገልግሎት እኮ እኔ ራሴን በራሴ ሾንኩ ሰው አይደለውም። የጠራኝ የቀባኝ ለዚህ ለከበረ አገልግሎት የለየኝ ከነበርኩበት ከከበረ ከሚኒቴሪ ህይወት ያወጣኝ መንፈስ ቅዱስ ነው፣ ጌታ እግዚአብሔር ነው። ስለዚህ ይህንን የኢትዮጵያ ህዝብ እንዲያውቅ እፈልጋለሁ። ስለደከመኝ ምናልባት ከዚህ በኋላ ወንጌሉን አስቀምጬ ለዘለዓለም አገልግሎቴን ላቆም፣ ለዘለዓለም ይኸው በህዝብ ፊት እናገራለሁ። ወንጌል ይፍረድብኝ፣ በወንጌል ፊት እናገራለሁ። ለዘለዓለም አገልጋይ የሚባል የህይወት ምዕራፍ ውስጥ ላላልፍ፣ እንደገና ባክ ላረግ፣ አንድ ምዕራፍ ነው የቀረኝ። ባክ ላረግ ወደ ቀደመው ወደ ኦርቶዶክስ ተዋህዶ ቤተክርስቲያን፣ ወደ እናት ቤተክርስቲያን ልመለስ፣ አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ያልደረሰብኝ መከራ የለም። ያልተፈራረቀብኝ መከራና ስቃይ የለም። በእኔ ላይ፣ በቤተሰቦቼ ላይ፣ በልጆቼ ላይ መከራ። ልጄ ፋሬስን ከአንድም ሶስት ጊዜ አግተው ሊወስዱት ጥረዋል። ከአንድም ሶስት ጊዜ ይህን የምታውቁት ስለሆነ ማለት ነው። ባለቤቴ ላይ ከፍተኛ አደጋ ጥለውባታል። ከፍተኛ አደጋ አልፈናል። ስለ ወንጌል ታፍኜ ተወስጄ ተደብድቤ እስኪ በቃኝ ድረስ ተለቅቄያለሁ። እስር ቤት ውስጥ ገብቻለሁ። ታስሬ ወጥቻለሁ። ብዙ መከራ ተፈራርቆብኛል። ብዙ ሐዘን። ያንን ሁሉ መከራ በልጆቼ፣ በባለቤቴ፣ በእኔ የሚመጣውን መከራ ምንም ችግር የለውም። ኢትስ ኦኬ፣ ስለ ወንጌል ነው ብዬ አልፌዋለሁ። አሁን ግን ከቤት ውስጥ ከቤት ወንድሜ ከምላቸው እናት አባት ከሚባሉ እህት ወንድም ከተባሉ ክርስቶስን አምነው ከዳኑት ዘንድ መከራ እየተፈራረቀብኝ ስለሆነ የወንድሞችን በትርና ዱላ እንደ ሰው መቋቋም አቅቶኛል። አይኬንት በቃ አልችልም። ስለደከመኝ ይሄን እናገራለሁ በሁላችሁ ፊት ገልጬ ማለት ነው። እና አንድ ምዕራፍ ቀርቶኛል። ባክ ነው ማረገው። ይሄንን የኢትዮጵያ ሕዝብ ሕዝበ ክርስቲያኑ እንዲሰማኝ ፈልጌ ነው ዛሬ ከብዙ ትግል፣ ከብዙ ማሰብ፣ ከብዙ እንባ፣ ከብዙ ጾም ጸሎት በኋላ ወደ እናንተ የመጣሁት። አንድ ምዕራፍ አንድ ምዕራፍ ቀርታኛለች። አያም ታየር አቅቶኛል። ስለ ወንጌል፣ ስለ ክርስቶስ ኢየሱስ፣ ስለ ስሙ ብዙ ምዕራፎችን አልፌያለሁ። አያም ታየርድ በቃ ማለት ይሄ ቃል ሊገልጸው ከቻለ ይግለጸው። ደክሞኛል። አንድ ምዕራፍ ባክ ላረግ ነው፣ ልመለስ። አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ስልኬን ጠልፈውት ነበረ። ልንገራችሁ የደረሰብኝን ነገር። ኦልሬዲ ስልኬን ተጠልፎ ነበረ። በቴሌግራም በዋትሳፕ ላይ በቫይበር ላይ በተለያየ ማህበራዊ ሚዲያ ላይ ሰዎች ጋር የኔ ፐርሰናሊቲ ያልሆነ የኔ ስብዕና ያልሆነ የኔን ቮይስ በኤአይ ቴክኖሎጂ የኔን ድምፅ እያስመሰሉ እህቶች ጋር፣ ወንዶች ጋር፣ ሴቶች ጋር፣ አገልጋዮች ጋር ፖርኖግራፊ የተለያየ እርቃን ፎቶ እየላኩ የኔን ኢሜጅ የኔን ገጽታ ለማበላሸት በዚህ ደረጃ በክፋትና በአመፅ የሄዱበት ቀን ነው። ይሄ የምነግራችሁ አሁን ያለፉ ሶስት ቀናት ስልኬ ተጠልፎ ነበረ። ብዙ ሰዎች ጋር የተሳሳተ መረጃ የተሳሳተ ቮይስ አድርሰዋል። ታስታውሳላችሁ ከዚህ በፊት በስሜ አፖስትል ጆሲ፣ ፕሮፌት ጆሲ፣
ሐዋርያው ጆሲ እያሉ በስሜ ብዙ አካውንቶችን ከፍተው ከማህበረሰቡ ከክርስቲያን ወገኖች በጠቅላላ ብዙ ማጭበርበር ሲያደርጉ፣ ያንንም እስከ ሻሸመኔ ድረስ እስከ ሀላባ ድረስ ብዙ ዋጋ ተከፍሎ የተያዙ ተይዘው ሕግ እየጠየቃቸው ነው። በቃ ሌላውን ደግሞ እስቲ ስለ ወንጌል ብለን ትተን ፊቴን ወደ ወንጌል አዙሬ እያገለገልኩ ነው ያለሁት። ይህን ሁሉ መከራና ስቃይ እያለፍኩኝ አሁን ደግሞ ከትላንትና ወደ ቪዲዮ ሰርቼላችኋለሁ። በእግዚአብሔር መንግስት ውስጥ ያሉ ሰዎች እንደገና ወደ እግዚአብሔር መንግስት መቅረብ ሲገባቸውና እጅ ላይ ተያይዘን አብረን ወንጌል መስራት ሲገባን የእውነት ወንጌል እንዳይሄድ እንዳይቀጥል የተሳሳተ መረጃ ለማህበረሰቡ በማድረስ በማህበረሰቡ ዘንድ የማይሆን ገጽታ እንዲፈጠር በማድረግ እኔን ከመስመር በማውጣት ቤተሰቤ ላይ አደጋ እንዲደርስና በእኔ ላይ እክል በመፍጠር ወደፊት እንዳልሄድ እንዳላገለግል አደገኛ ሴራ እያደረጉ ነው የሚገኙት። ስለዚህ ይህንን ነገር ደግሞ ወጥቼ ተናግሬ ያለው ይህንን በቅንነት የምሰሙ ቪዲዮ የምሰሙ ወገኖቼ፣ እህት ወንድሞቼ፣ እንደ መግለጫ በስነ ስርዓት በወረቀት ላይ ስለጻፍኩት እንደ መግለጫ የተሰማኝን ስሜት በፊታችሁ እናገራለሁ። ጃኔትዬ ስላየሁሽ ደስ ብሎኛል። ምናልባት ከዚህ በኋላ ደግማችሁ ማህበራዊ ሚዲያ ላይ ላታዩን ትችላላችሁ። አገልግሎቴን በአደባባይ አስቀምጬ በቃኝ፣ ወደ ዓለም ተመልሻለሁ፣ ባክ አድርጌያለሁ ብዬ ነግሬያችሁ ወደ ዓለም እመለሳለሁ። ቀድሞ ወደ ነበረው ወደዛ ወደ ጨለማው ዓለም መንግሥት እመለሳለሁ። ይሄንን የማደርገው እቤት ውስጥ ያሉ ወገኖች መከራ በመከራ ላይ መከራ ስለተደራረበብኝ ነው። እህቴ ጃኔትን ኮሚኒኬት ማድረግ ትችላላችሁ። ግንቦት ወር ፊቴና ጸጉሬና ፊቴ መለየት እስከማይቻል ድረስ ከሰል እስኪሆን ድረስ ሆቴል ለሆቴል ምድረ በዳ ውስጥ በሸለቆ ውስጥ እያሳደዱኝ ማለት ነው። በመከራ ውስጥ ነው ያሳለፍኩት። በመከራ ውስጥ ነው ያሳለፍኩት። አልፌያለሁ። ሲፈልጉ በመኪና ያሳድዱኛል፣ ሲፈልጉ ላይ ላይ ይተኩሱብኛል፣ ሲፈልጉ ቪዲዮ ይቀርጹኛል፣ ሲፈልጉ ፎቶ ያነሱኛል። ነፃነቴን አጥቻለሁ። በቃ በጣም ይሄ የነፃነትን አየር መተንፈስ ናፍቆኛል። እንደ ሰው ደክሞኛል። ከአቅሜ በላይ ተፈትኛለሁ። ገና ወጣት ነኝ፣ ልጅ ነኝ፣ መሮጥ መስራት የምችል ሰው ነኝ። ስለዚህ እንደ መግለጫ የጻፍኩት ነገር ስላለ በቅንነት እግዚአብሔርን የሚፈሩ ሰዎች በዚህ ጉባኤ መካከል ካለ እጅግ በጣም ቀና በሆነ መንፈስ እንድሰሙኝ ይህንን ቪዲዮ ለእናንተ አደርሳለሁ። ይህንን ቪዲዮ ለመስራት ወደ እናንተ የመጣሁበት ትልቁ ምክንያት ከዚህ በፊት በብዙ አይነት የህይወት ውጣ ውረድ በብዙ አይነት መከራ ውስጥም ያለፍኩበትን ጉዳይ ዛሬ ደግሞ ሰዎች እንደገና ከዚህ በፊት ያለፍኩበትን ያንን ቪዲዮ ሰዎች እንደገና አንስተው እንደ አዲስ ያንን ቪዲዮ ለማህበረሰቡ ለሚወደኝና ለምወደው እንዲሁም ደግሞ ለማከብረው ብሎም ለሚመለከተው አካል ሁሉ ታላቅ የሆነ ይቅርታን ጠይቄ ስህተቴን አርሜ አገልግሎቴን በንጽህና በቀጥተኛና በቅንነት መንገድ ለማገልገል እንዲያስችለኝ የሄድኩበትን ያንን ርቀት በማጥፋትና በመዘንጋት እንዲሁም ሆን ብለው ግላዊ ጥላቻ ያላቸው ፐርሰናል እኔን የማይወዱ ፐርሰናል እኔን የሚጠሉ ግላዊ ጥላቻ ያለባቸው ጨርቅ ብጫቂ ጨርቅ ስለብስ የለበስኩት ይሄ ብጫቂ ጨርቅ የሚያበሳጫቸው የምነዳው መኪና የሚያበሳጫቸው ፐርሰናል እኔ ላይ ጥላቻ ያለባቸው ግለሰቦች ወይንም ደግሞ ሰዎች እኔን ለመጉዳት ብሎም ቤተሰቤን ለመረበሽ የባለፉትን ቪዲዮዎች እንደገና እንደ አዲስ ሚዲያ ውስጥ በማስጨው ለተለያየ ጉዳት እንድዳረግና እንዲሁም ቤተሰቤም ላይ የከፋ አደጋ እንዲፈጠር እየጣሩ ይገኛሉ። ስለዚህ የምትወዱኝና የምትጸልዩልኝ፣ የምትሳሱልኝ፣ በነገር ሁሉ የምትጠነቀቁልኝ ወገኖቼ ይህንን ነገር ተመልክታችሁ ይህ የሚደረገውን የማህበራዊ ሚዲያ የክፋት ዘመቻዎችን እናንተ በትክክለኛ መንገድ እንድትረዱትና እንድታከስሙት የከበረ ጥሬን ለማቅረብ እወዳለሁ። እንደዚሁም ደግሞ እግዚአብሔር በሰጠኝ ነገር ተልእኮዬን ያለ አንዳች ስጋት በመፈጸም እኔና ቤተሰቤ ከአደጋ እንድንከለል ብሎም እኔም አገልግሎቴን እንድቀጥልና የተሰጠኝንም ጥሪ መፈጸም እንድችል አብራችሁኝ ከጎኔ እንድትቆሙና እነዚህንም ደግሞ በብዙ አይነት የተሳሳተ ጎዳና እየሄዱ እክልና አደጋ በሕይወቴ ላይ
ለመፍጠር እየተጣጣሩ ያሉትን ወገኖች ደግሞ በመምከርና ከተሳሳቱበት የህይወት ጎዳና እንዲመለሱ በማቅናትም ጭምር ሰዎችን ወደ እግዚአብሔር መንግስት በማስገባት ገንዘብ እንድታደርጓቸው በሕያው እግዚአብሔር ስም ጥሪ ላቀርብላችሁ እወዳለሁ። ወንድማችሁ ፕሮፌት ጆሲ ነኝ ከባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን። ከዚህ በፊት የሄድኩበትን ያንን ርቀት በአደባባይ ወጥቼ ይቅርታ የጠየኩበትን ቪዲዮን ተመልከቱት። እንደ አዲስ ማህበራዊ ሚዲያ ላይ በማጨው ማለት ነው፣ በማጨው ሊፕ ቶኩና ንግግሩ ፈጽሞ ለየቅል የሆነውን ቪዲዮ አቀናብረው እንደ አዲስ ማህበራዊ ሚዲያ ላይ በማስጨው በእኔ ላይ እንዲሁም ደግሞ በተልኮዬና በራእይ ላይ በቤተሰቤ ላይ እክል በመፍጠር ፐርሰናል ጥላቻ ያላቸው ሰዎች ቤተሰቤን እየረበሹ ልጆቼን እየረበሹ እኔንም እየረበሹኝ ስለሆነ ሰፊው ማህበረሰብ በቅንነት ይሄንን እያደረጉ ያሉበትን የክፋት ጎዳና ተመልክታችሁ ከግንዛቤ ውስጥ በማስገባት ማህበራዊ ሚዲያ ላይ እየጮኸ ያለውን ይሄንን የተሳሳተ ቪዲዮ በማክሰም ሰዎችንም በመምከር ገንዘብ እንድታደርጓቸውና ደግሞ እኔ ያለሁበትን አሁን ራይት ናው ያለሁበትን ስታንድ ይሄንን አቋሜን አንደርስታንድ አድርጋችሁ ከጎኔ በመቆም እግዚአብሔር የሰጠኝን ተልእኮ መፈጸም እንድችል በነገር ሁሉ እንድታበረቱኝ በጌታ ፍቅር ጥሪ አቀርባለሁ። ቢኮዝ ስለ ደከመኝ ነው ይሄን የምናገረው። ሕያው የማገለግለው ክርስቶስ ምስክሬ ነው። ደክሞኛል። አይ አም ታየርድ። እንደ ሰነፍ ወንድ አው ጀግና በር ዘግቶ አንዳንዴ ያለቅሳል ይባላልና እንደ ሰነፍ ወንድ አደባባይ ወጥቼ ከዚህ በኋላ አላለቅስም። በቃ እዳ የለብኝም። እግዚአብሔር ይመስገን 10 ምናምን ዓመት አገልግያችኋለሁ። በጽድቅ በቅድስና በቅንነት አገልግያለሁ። ልጅ በነበርኩበት ወራት ምናልባት በድዬ ሊሆን ይችላል፣ አሳዝኜ ሊሆን ይችላል፣ አጠፍቼ ሊሆን ይችላል። ላሳዘንኩትም፣ ለበደልኩትም፣ ላጠፋሁትም ሁሉ ጥፋት በኢትዮጵያ አምላክ ስም በክርስቶስ ኢየሱስ ስም ዓለምና መላውን በፈጠረ አምላክ ስም በአደባባይ ወጥቼ በእንባ ይቅርታ ጠይቄያለሁ። የኢትዮጵያ መንግስትንም የሚመለከታቸውን ትላልቅ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ ኦሮሚያ ፖሊስ ኮሚሽነሮችን፣ ትላልቅ ባለስልጣኖችን ሁሉ ይቅርታ ጠይቄ ከማንም ሰው ጋር ቢቻላችሁስ በእናንተ በኩል ከሁሉ ጋር በሰላም ኑሩ ስለሚል እግዚአብሔር ቃል እንደ ወንጌሉ በእኔ በኩል ከሁሉ ጋር በሰላም ለመኖር የሄድኩበትን ርቀት ታውቃላችሁ። ይቅርታ ጠይቄ ይቅርታዬን ተቀብለውኝ ከሁሉ ጋር በሰላም ከትላልቅ ባለስልጣኖች ጋር በሰላም ኮሚኒኬት እያረኩ ነው ያለሁት። ትላልቅ ኮሚሽነሮችን እጅ በመጫን እየጸለይኩ እያገለገልኳቸው ነው የሚገኘው። ከዚህ ክፍለ ሀገር ድረስ እየወጣው ትላልቅ የፖሊስ አካላቶችን እያገለገልኩ ነው የሚገኘው። ይሄ ብቻ አይደለም፣ ከመንግስት ጎን በመቆም ብዙ መልካምና በጎ ስራዎችን ሰርቻለሁ። የነበርኩበት የፌዴራል ፖሊስ ተቋም በትላልቅ ስጦታዎችን በመስጠት የስፖርት መስሪያዎችን በማበረከት ትላልቅ ሰርተፊኬትና ትላልቅ ምስክርነት ትላልቅ የፖሊስ ኮሚሽነሮች ባሉበት በአደባባይ የተሸለምኩ የተሰጠኝ ሰው ነኝ። ባለኝ ስነ ምግባር በጨዋነቴ የተመሰከረልኝ ሰው ነኝ። ነገር ግን ፐርሰናል ከኔ ጋር ጥላቻ ያላቸው ሰዎች፣ እኔን የማይወዱ በህይወቴ ላይ እክል መፍጠር የሚፈልጉ ሰዎች እያሳደዱኝ ስለሆነ ይሄንን ነገር ከግምት ውስጥ ከታችሁ አንደኛ ማህበራዊ ሚዲያ ላይ እየተንጫጫ ያለውን የተሳሳተ መረጃ ስልኬ ተጠልፏል። ከ3 ቀን በፊት በስልኬ የተለያየ ቮይስ ለእናንተ ሊደርሳችሁ ይችላል። ምናልባት ማህበራዊ ሚዲያ ላይ እንደዚህ ያደረገ፣ እንደዚህ አጭበረበረ፣ እንደዚህ ወሰደ፣ እንደዚህ በላ፣ እንደዚህ ያደረገ፣ እንደዚህ ደፈረ፣ የተለያየ መረጃ ከዚህ በኋላ ማህበራዊ ሚዲያ ላይ ሊለቁ ይችላሉ። ቆም ብላችሁ በማሰብ ያንን ቮይስ አንደርስታንድ በማድረግ በኤአይ ቴክኖሎጂ የተሰራ እንደሆነ ከግምት ውስጥ ከታችሁ እያንዳንዱ የሚሰራጨውን ማህበራዊ ሚዲያ ላይ እኔን ተኮር ቤተሰቤን ተኮር የሆነ ነገር በጠቅላላ እንድታከስሙት ሁላችሁንም በክርስቶስ ኢየሱስ ፍቅር ጥሪ አቀርብላችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ሰሞኑን ማህበራዊ ሚዲያ ላይ እየተንጫጫ ያለው ቪዲዮ ራሱ የኔ እንዳልሆነና በኤአይ ቴክኖሎጂ በአርቲፊሻል ኢንተለጀንስ ማለት ነው የተሰራ ስለመሆኑ ትላልቅ የመንግስት አካላቶች፣ ሹማምንቶች፣ ትላልቅ ስልጣን ላይ ያላችሁ ሰዎች ይሄንን ነገር አንደርስታንድ እንድታደርጉ ሁላችሁንም በጌታ ፍቅር ላሳስባችሁ እወዳለሁ። ለኢትዮጵያ ጠቅላይ ሚኒስትር ለዶክተር አብይ አህመድ እንደዚሁም ደግሞ ለአዲስ አበባ ከንቲባ ለክብርት ወይዘሮ አዳነች አበቤ ይሄንን ጥሪ እንደዚሁም ለአዲስ አበባ ፖሊስ ኮሚሽነር፣ ለፌዴራል ፖሊስ ኮሚሽነር፣ ለኦሮሚያ ፖሊስ ኮሚሽነር፣ ለሁሉም የመንግስት አካላት ከላይ ከኮሚሽነር እስከ ታች ኮንስታብል ደረጃ ድረስ ላሉ በደህንነት ውስጥ በተለያየ ብሔራዊ መረጃ ደህንነት በክትትል ውስጥ የሚሰሩ በጠቅላላ ይሄ ቪዲዮ እኔን የማይወክልና ከዚህ ቀደም ከዓመት በፊት ገብቼ ታስሬ
የወጣውበት ጉዳይ ራሱ ህግ በአግባብ በህግ አካሄድ የተፈታውበት ንጹህ በሆነ መንገድ ንጽህና የተመስከረው የተለቀቁበት የተፈታውበት ቪዲዮ እንደሆነ ተረርታችሁ የራሳችሁን ግንዛቤ እንድትወስዱ በዚያ አጋጣሚ በባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያንና በመላው በኢትዮጵያ ህዝብ ስም ጥሪ አቀርብላችኋለሁ። ሌላ ደግሞ ማንነታቸው የማይታወቅ በመደወል የሚያስፈራሩ የሚዝቱ መኪናዬን የሚከታተሉ በሄድኩበት ካፌ የሚገቡ በሄድኩበት መንገድ የሚከተሉ ግለሰቦች አሉና ምናልባት እናንተም የተሳሳተ መረጃ ደርሷችሁ ከሆነ እባካችሁ ቆም ብላችሁ በማሰብ ለክፉ ነገር ተላልፋችሁ እንዳትሰጡ፣ ምናልባት ባደረጋችሁትም ነገር እንዳትጸጸቱ፣ ንጹህን ሰውን በአታክ በማድረግ ሌላ ነገር ውስጥ እንዳትገቡ ሁላችሁንም በጌታ ፍቅር ላሳስባችሁ ወዳለሁ። ወዳችኋለሁ፣ አከብራችኋለሁ። ወንድማችሁ ፕሮፌት ጆሲ ነኝ። ጌታ ኢየሱስ እንዲረዳኝ ጸጋ እንዲበዛልኝ አብዝታችሁ ስለ እኔ፣ ስለ ቤቴ፣ ስለ ትዳሬ፣ ስለ ልጆቼ እንድትጸልዩ ሁላችሁንም በክርስቶስ ኢየሱስ ፍቅር እጠይቃለሁ። ስጫት እጂ ስጫት ለቴቴ ስጫት። ስለዚህ ሁላችሁንም በጌታ ፍቅር ይሄንን እጠይቃለሁ። የሰማይ አምላክ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። የምትወዱኝ፣ የምታከብሩኝ፣ የምትጸልዩልኝ፣ የምትጠነቀቁልኝ እህት ወንድሞቼ በውስጥ መስመር ኮሚኒኬት እንድታደረጉኝ ሁላችሁንም በጌታ ፍቅር እጠይቃለሁ። በውስጥ መስመር ኮሚኒኬት እንድታደረጉኝ በጌታ ፍቅር ይህንን እጠይቃለሁ። በውስጥ መስመር ምክንያቱም የመጨረሻዋ ጫፍ ላይ ስላለሁ በቃ የመጨረሻ የወሰንኩት ከፋሚሊ ጋር ተቀምጬ ክርስትና እንዲህ ከሆነ ለምንድን ነው ወንድሜ በክርስቶስ አምኖ የዳነ ሰው እኔን የሚያሳድድ ከሆነ ለምን ባካል አረገ? የሚከለክለኛል? ማንም ሰው የሚከለክለኝ የለም። በቃ ለምንድነው ባክም አላረገ? ለምን ወደ እናት ቤተክርስቲያን አልመለስም? ወደ ኦርቶዶክስ ተዋህዶ ቤተክርስቲያን ለምን አልመለስም? በቃ ወደዛ መለሳለሁ። አገልግሎት የሚባለው ነገር አቆማለሁ። እንደ ማንኛውም ወጣት ስራ ላይ ነው ያለሁት። አሁንም ሰራተኛ ነኝ፣ ጎበዝ ሰራተኛ። እየሰራሁ ነው፣ ስራዬን እየሰራሁኝ ቤተሰቤን አስተዳድራለሁ። እንደፈለግኩኝ ወጣለሁ፣ ገባለሁ በነፃነት የሚል ውሳኔ ስለወሰንኩኝ እዚህ ጫፍ ላይ ስላለውኝ፣ ፕሊስ በውስጥ መስመር ኢንቦክስ አድርጋችሁ ከጎኔ እንድትቆሙ እንድታበረቱኝ በጌታ ፍቅር እጠይቃለሁ። የዛሬ ዓመት ቸርቻችንን እስታብሊሽ ልናደርግ አንድ ምዕራፍ ሲቀረን እንዲህ አይነት ወጀብ ተነስቶ ወደ እስር ቤት ገብቻለሁ ከዓመት በፊት። አሁን ደግሞ ተመልከቱ፣ ቸርቺቱን ለማቆም በምችለው ሁሉ አቅም ትግል ውስጥ ነው ያለሁት። ቸርቿን ለማቆምና እናንተን እግዚአብሔር በሰጠኝ ጸጋ ለማገልገል በሙሉ አቅሜ፣ በሙሉ ኃይሌ፣ በሙሉ ጉልበቴ የወጣውበት ሰዓት ነው። በዚህን ሰዓት ላይ የእግዚአብሔር የሆነ ነገር እንዳይጸና፣ የእግዚአብሔር የሆነ ነገር ፍሬ እንዳያፈራ፣ በእንደዚህ አይነት የህይወት ውጣ ውረድ ውስጥ እንዳልፍ ጠላት ዲያብሎስ የተለያዩ ወጀቦችን እያስነሳ አገልግሎቴን እንዳቆም፣ እንድመረር፣ እንድሰለች፣ እንዲደክመኝ፣ በቃ ላይፍ ቦሪንግ እንዲሆንብኝ እንዲህ አይነት ፈተናዎችን ወደ ህይወቴ እያመጣ ስለሆነ እባካችሁ በተለያየ ምድር ጫፍ ያላችሁ ኢትዮጵያውያንና ኤርትራውያን የምትወዱኝ የምታከብሩኝ በውስጥ መስመር ፕሊስ በጌታ ፍቅር እጠይቃለሁ። ቴክስት አድርጉልኝ፣ ደውሉልኝ፣ በምትችሉት ሁሉ አቅም ጸልዩልኝ እንድታበረቱኝና ከጎኔ እንድትቆሙ እንድትደግፉኝ በክርስቶስ ኢየሱስ ፍቅር ጥሪ አቀርብላችኋለሁ። ከዚህ በኋላ እያንዳንዱን የሚያሳድዱኝ ሰዎች ፎቶአቸውን፣ ስልካቸውን ለባለቤቴ ሰጥቻለሁ። በእኔ ህይወት ላይ አንድ እክል ቢገጥም፣ የሆነ ነገር ብሆን፣ የሆነ ነገር ቢፈጠር የሆነ አይኖ የሚጠብቀኝ አይተኛ ማያንቀላፋ አምላኬ እግዚአብሔር ከኔ ጋር። እንደ ሰው ግን መጠንቀቅ ስላለብኝ እንደ ባለ አይምሮ የሚያሳድዱኝ ሰዎች ፎቶና ስልካቸውን ለባለቤቴ ሰጥቻለሁ። ወደ 6 የሚሆኑ ግለሰቦች አሉ በክርስትና ህይወት ውስጥ ያሉ። እነዚህ ግለሰቦች እኔ ወይ እስር ቤት ብገባ ወይ ታፍኜ ብወሰድ ወይ የሆነ ነገር እኔ ላይ ወይን ፋሚሊ ላይ ቢደርስ በባለቤቴ በአቢጌል ማህበራዊ ሚዲያ ይሄም የኔ ማህበራዊ ሚዲያ ሊንኩን ከእሷ ጋር ስላገናኘሁት ቀጥታ በእሷ ስልክ ይሄንን ፌስቡኩንም ዩቲዩቡንም ቲክቶኩንም አክሰስ ስለምታደርገው ቀጥታ የነዛን ሰዎች የምታጋራ ማህበራዊ ሚዲያ ላይ የምትለቅ መሆኑን በዚህ አጋጣሚ ይናገራለሁ። ከዛ በኋላ የሚመጣውን የትኛውንም ነገር አብረን እንጋፈጠዋለን ማለት ነው። የሰማይ አምላክ እግዚአብሔር ይባርካችሁ። በዚህ ደረጃ መሮኛል፣ በዚህ ደረጃ ደክሞኛል፣ በዚህ ደረጃ እየተፈተንኩኝ ነው። እህቴ ጃኔት ጀርመን ሀገር ያለች እጅግ በጣም የምወዳትና የማከብራት እህቴ ጃኔት ሁሉን ነገር እሷ ታውቃለች። ህይወቴን
መውጣት መግባቴ መከራዬን ሰልፉን ታውቃለች። አንዶር ከመናምን እኔ እዚህ ጓዳ አላደርኩም፣ እዚህ ጎጆ አላደርኩም። ከሆቴል ሆቴል ከሆቴል ሆቴል ከሆቴል ሆቴል ስንከራተት ነው ያደረኩት። ግንቦት ወር ሙሉውን ማለት ነው በቀን አንዴ የበላው ጾም ጸሎት ይዤ በፈተና በመከራ ውስጥ ነው ያለፉት። ያንን መከራ እግዚአብሔር አሳልፎኝ ጌታ ሆይ ስም ይባረክ ደሙ ላገልግል ብዬ ወደ እናንተ መጥቼ ገና አገልግዬ ሳረካ ሳልጨርስ ሌላ መከራ ደግሞ መጥቷል። ኦኬ። ስለዚህ ይህንን ከግምት ውስጥ ክተቱ። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ የተባረከ ይሁን። ጌታ ኢየሱስ ቢረዳኝ በነገር ሁሉ ሞገስ ቢሆነኝ ምሽት ላይ ደግሞ በህይወት ብንኖር ሰላም ቢሆን ምሽት ላይ መጥቼ እግዚአብሔር በሰጠኝ ጸጋ አገለግላችኋለሁ። ወንድማችሁ ፕሮፌት ጆሲ ነኝ። ጸጋና ሰላም ይብዛላችሁ። ሻሎም። ወዳችኋለሁ። ባባይ